አንድ ጊዜ ህዝቡ ለኛም ለመንግስትም እንብ የሚለው ቀን ይመጣል። በቁጥራችን መጠን ግን በአሁን ሰዓት ያለው ተጨባጭ ሸክምነን ህዝባችን ያስተባበር ነው እንደሆነ ለዓላማው የሚሰዋ የሆነ ህዝብ አለ። ለዓላማው ለዲኑ ሲል በሰዓት ሆናለሁኝ የሚል ወኔ ያለው ህዝብ ነው ያለው። ወቀና ኮከ መንግስት አንጠብቅም ተሰጥቶናል። ህዝባችን ሰጥቶናል ህግ መንግስትም ሰጥቶናል። ከመርጫ በፊት ያልተስተካከለ ነገር እንዴት ከመርጫ በኋላ ይስተካከላል ብለው ያስባሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሃሮን ሚዲያ ቤተሰቦች በአለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ ያላችሁበት ሰላማችሁ ይብዛልን እንላለን። በዛሬው ፕሮግራማችን እንግዲህ የኢትዮጵያ እስልምና ጉዳዮች የፌደራል መጅሊስን በተመለከተ ማለት ነው ያሉትን ሁኔታዎች ለመቃኘት እንሞክራለን። ቆይታ እናደርገው ከአፋር ክልል እስልምና ጉዳዮች ምክትል ፕሬዝዳንት ሼህ መሐመድ ድረሳ ጋር ይሆናል ማለት ነው። የምንገኘው ሰመራ ከተማ ዲኒ ሆቴል ነው ማለት ነው። አብራችሁን እንድትቆዩ ጋብዣችኋለሁ። ከማኖር የፕሮግራሙን አዘጋጅ ቀርብላችኋለሁ። አብራችሁ ይቆዩ። በቅድሚያ እንግዲህ ለቃለ መጠይቃችን ፈቃደኛ ስለሆኑ እጅግ ከልብ አመሰግናለሁ። በሃሮን ሚዲያ ቤተሰቦች ስም እንግዲህ ስለ መጅሊሱ አሁን ላይ ያለውን ወቅታዊ ሁኔታ እስኪ ጠቅለል አድርገው ቢነግሩ። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى اله وصحبه وسلم اولا نشكر الله سبحانه وتعالى مجمري الله ان مسكن ولن لذي غزي لذي يابقان كل غزي ان مسكن ولن ثانيا دمو هارون ميديام يا حزب ديمص بمهون حزب مسمات يالبت ماوق يالبت بماساوقنا ያሉ መረጃዎችን በመሰባሰብ የሚያረጋው ትግል በጣም ለማመስገን ወዳለው። እንግዲህ ያሉ ሁኔታዎች እንደምታወቁ ነው። እንግዲህ በመجلس በኩል ያለው ሁኔታ ያው ሁላችን እንደምናውቀው ነው። መجلس ላይ ያሉ ሰዎች ግለሰቦች መجلسው ገና ሲቋቋም ስራ አስፈጻሚ ሲደራጅ ዛላይ ነው የተበላሽው። ስራ አስፈጻሚ ማለት እንግዲህ በተቀላላ ጉባኤ ነው የሚመረጠው እንጂ በግለሰቦች በስክሪፕቶ ጎረበዛል አይቀርብም። ጥራለ ጎረበዛል ከቀረበ ደግሞ የሚቀርበው ለተቀላላ ጉባኤ ነው። ተቀላላ ጉባኤ መርምሮ ያጽድቀዋል። ስለዚህ ዝም ብሎ ግለሰቦች አንተ ስራ አስፈጻሚ ነህ አንተ ስራ አስፈጻሚ ነህ የተባሉ በጣም ችግር ያለው ነው። ይሄ ደግሞ ክልል የሚወክሉ ሰዎች ሳይሆን መስጊድ የሚወክሉ ሰዎች ናቸው። እና ይሄ በጣም ላሰራሩ በጣም ለወክልናው ላለው ስርዓትም ተቃራኒ ነው። እና አሁን እኛ እንደ የጠቅላላ ጉባኤ ውሳኔዎች አፈጻጸም ክትትል ኮሚቴ እንግዲህ ከተለያዩ የሚመለከታቸው ሰዎች ጋር እርስ በርሳችን ደግሞ ስንገናኝ እየተወያየን ነው። ትላንትም ማምሻው ተወያይተናል፣ ዛሬ ጧትም ተወያይተናል፣ አሁንም ልንወያይ ነው። ያው የተሰብስበን አሁን ያገኘነው ጊዜ ተጠቅመን ምን ይሻላል ለሀገራችን ለሰላማችን በሀገራዊ ጉዳይ በመጅሊሱ ጉዳይ መጅሊሱም ሀገራዊ ጉዳይ ነው። በነገራችን ላይ የማይመስላቸው ሰዎች ይኖራሉ። መጅሊስ እንደ ተራ ነገር የሚያዩ ሰዎች አሉ። አይደለም ከመንግስት አካላትም ይሁን ሌሎችን ይሄንን የሚመስላቸው ሰዎች ተሳስተዋል። መጅሊስ ማለት ከ50 ሚሊዮን በላይ የሚሆን ሙስሊም የሚወክል ተቋም ነው። ስለዚህ መንፈሳዊ ተቋም ነው እና ሀገራዊ ጉዳይ ነው እና ይሄንን በዛው ብናየውም ጥሩ ነው እና ኢንሻአላሁ ተዓላ እኛም ደግሞ የሚሻለው ነገር ምርጫው በእኛ ስም እንዳይደናቀፍ ሌሎች ሸረኞች የሚያደርጉት ሰራ ደግሞ በእኛ ስም እንዳይሆን በጥንቃቄ በተሞላበት አካሄድ እየሄነ ነው። ኢንሻአላሁ ተዓላ ይሄንን ደግሞ ለህዝቡ ይፋን የምናደርገው ነው። ትንሽ ችግር የምንለው እኛ ግለሰቦች ሳይሆን መንግስት የህግ በላይነት ለማስጠበቅ በመጅልስ አካባቢ ያላቸው ፍላጎች በጣም ዝቅተኛ መሆኑ ነው። የጸጥታ አካላት በጣም ዝቅተኛ መሆኑ ነው።
አንዳንድ ጊዜ ይሄን ለዓለማድረግ ምንድነው የሚሉት ሰባት ሰውና 70 ሰው ያወዳድራሉ እነሱም ተሰብስበዋል እነሱም ተሰብስበዋል አይብ ነው ነውር ነገር ነው የማይባል ነው እነሱም ተሰብስበዋል እንደዚህ ይባላል እንዴ መቼ አንድ ቁጥር አለን መቼ አንድ ህጋው ሆነ ያው ጠቅላላ ጉባኤ መሆን የለበትም የሚል ሰውና ጠቅላላ ጉባኤ መካሄድ ያለበት ብሎ አብዛኛው ድምጽም ህግም ጠብቆ ያደረጉ ሰዎችና ምንም ያለ ህጋውነት የማይመለከታቸው ሰዎች መስጊድ ኢማሞች ሰብስቦ የሚያርጉ ሰዎች ማወዳደርና አንድ እኩል ማድረግ ጣም ዝልም ነው ይሄ ኢፍትሃዊ ስለሆነ ይሄንን መንግስት ቢያየው ጥሩ ነው ነው ምንለው መንግስት ይሄንን ነገር ዝላይ ያለው ነገር በጣውማና በደንብ የሚያየው ቢያዩ ጥሩ ነው ሰላም ሚኒስትር ይሄንን ነገር ቢያየው ጥሩ ባይነኝ ለሌሎችም ይሄንን ነገር ቢያዩ ጥሩ ነው ትክክል አይደለም የክልሎች ድምጽ እየተሰማ አይደለም ክልሎች ከማንም እየተቆጠሩ አይደለም ያው ስርዓታችን ፌደራላዊ ስርዓት ነው ፌደራላዊ ስርዓት እስከሆነ ድረስ ፌደራላዊ ስርዓት ማለት ምንነሻው ክልሎች ናቸው መሰሶው ክልሎች ናቸው ስለዚህ ህዝቡ ያለው ደግሞ ዘለም የህዝብ ድምጽ ያለ መስማት ትንሽ ችግር አለውና ይሄንን ቢስተካከል የሚል ነገር አለ ሌሎች ደግሞ ሌላ ምን ነው ነው ህዝባችን ኢንሻአላህ እንዳረገው አሁንም ያው ትግላችን የሚቀጥል ነው ከተለያዩ ኮሚቴው ካገላለ ያው ትግላችን እንደፈለግ ነው ወዲያው ባይሰራ በጣም የሚቀጥል ትግል ይሆናልና ኢንሻአላህ ተስፋ አንቆርጥም እንታገላለን ታገለን ደግሞ ግብ እንደርሳለን እናሸንፋለን ባይነኝ በተለይም መንግስት በሃይማኖት ጣልቃ መግባት የለበትም ችግሩ ያለው እርስ በርስ ነው የሚል እንግዲህ ወቀሳ ከመንግስት በኩል አንዳንዴ ይቀርባል በዚህ በኩል ያለውን የእናንተ ምላሽ ምንድነው እንዲሁም ደግሞ ከመርጫ በኋላ ነው ነገሮች የሚስተካከሉት ይላሉ ከመርጫ በፊት ያልተስተካከለ ነገር እንዴት ከመርጫ በኋላ ይስተካከላል ብለው ያስባሉ እንግዲህ የርሶን እንግዲህ አንደኛ መንግስት ጣልቃ ይገባ ማለት እንደ ህግ መንግስት ጥሩ ነው ጣልቃ ለመግባት ጥሩ ነው ጣልቃ መግባት አለ መግባት ማለት እኮ መንግስት ግዴታው ካልተወጣ ጣልቃ መግባት ነው እማ የሚመለከተው ስራ ከገባ እንደ አርጉ ጣልቃ መግባት ነው ማነው አዳራሽ ላይ አትሰበሰቡ ጣልቃ መግባት ነው ከተሰበሰብነ በኋላ ይሄንን ኦፊሻሊ ለሚዲያ መግለጫ እንዳትሰጡ ጣልቃ መግባት ነው ስለዚህ ምንድነው የቀረው አንደኛ ደግሞ ይሄንን ሰባት የሚሆኑ ሰዎች እና 70 የሚሆኑ ሰዎች አወዳድሮ ይሄንን አንድ ነው እነዚህም ተሰብስበው ይሄ ጣልቃ መግባት ነው ጣልቃ ባይገቡ እኮ ጥሩ ነበር እኛ እኮ ጣልቃ ግቡ አይደለም ይሄንን ደግሞ ውቅና ስጡን አይደለም ውቅና እኮ ከመንግስት አንጠብቅም ተሰጥቶናል ህዝባችን ሰጥቶናል ህግ መንግስትም ሰጥቶናል ስለዚህ እኛ የምንለው ህግን አክብሩ ነው ህግ በላይነት ይሄ ህጋዊ ስለሆነ ህጋዊ ሆነ አካሄድ ላይ ህጉን መጠበቅ አለበት የሚል ነገር ነው ያለንና መልሳችን ይሄ ነው ህግ ያከበራቸው አይደለም ነው የምንለው ስለዚህ አሁን ደግሞ ወደዛ ያዳለ አድሉ ያለው ነው የሚመስለው እንዴት ቦርድ እንዳይገባ ሲከለከል ያው በሰላማዊ ህዝብ ሙስሊሙ እስኪ ምሮችን ንጠይቃቸው ምንድነው ችግራቸው በሚናገዛቸው ሲሉ ደሞ እዛ ላይ ልጆች መደብደብ እንዲህ ያሉ ምልክቶች ጥሩ አይደለም ልጆች እኮ እዛ ላይ ሰው ለመግደል አይደለም ብረት ይዞ አይደለም መሳሪያ ይዞ አይደለም ያው በፕሮግራሙ ተወያይቶ እኛ ንጠይቃቸው ምንድነው ችግሩ ያለው ክልል ላይ ነው ችግሩ ያለው ፌደራል ላይ ነው ለምንድነው የሚለው ነገር ትክክለኛ እንድናውቅ ራሳችን ጠይቀን ማወቅ አለብን የሚል ነገር ነው መነሻቸው የነበረ ያ እንዳይሰካ ተደርገዋል ማለት ነው ስለዚህ ቦርድ እየተከለከለ ምንም አያስከብርም ያው እንግዲህ እኔ የሚለው ነገር ካለ እንደዚህ ሳይሆን የመጅሊስ ጉዳይ መንግስት በደንብ ቢያየው ጥሩ ነው ያው እኛ ትዕግስት ቢኖረንም ህዝባችንም ታገስ ብንለው አንድ ጊዜ ህዝቡ ለኛም ለመንግስትም እንብ የሚለው ቀን ይመጣል ለኛም መንግስትም ተዳማጭነት የለለብን ጊዜ ሊመጣ ስለሚችል ያ ከመምጣቱ በፊት የለመነ ስለሆነ ለማናችን የለመነ ነውና ለሰላም ብለን ለሀገራችን ብለን
ላሎ ሁኔታዎች እንድስተካከሉ ብለን ነው የለመነ ያለነው እንጂ እኛ ያው መውሰድ ያለብን ነገር መውሰድ ስላቃተን አይደለም ምን ሰራው ነገር ስላላውቀን አይደለም ሰዎች ዝም ብሎ ያባረርናቸው ሰዎች የሲጫወቱ ምን ሲያረጉ ዝም ማለት ጥሩ አይደለምና ይሄን ነገር በስተካከል የሚል ነገር ነው ህዝብ ሙስሊሙ ደግሞ እንደ ህዝብ ሙስሊም ያለው ሶፊያ ሰላፊያ የሚል ሸወዳ እንዳይሰማ ነው ማለት አይደለም ሰላፊያና ሶፊያ ላይ ያለው ምንም ጥላት ጥላቻ የለም ምንም ልዩነት የለም ልዩነቱ እዚህ የሚያድርስ አይደለም ሌላ ሰራ ነው በስተጀርባ ያለው ሌላ ነገር ስለሆነ ይሄንን ህዝባችንም ደግሞ ማወቅ አለበት የምን ነው መልእክት ያለኝ እጅግ በጣም አመሰግናለሁ እኛ ሽኩራና መሰግናለሁ ባረከላሁ ፊክ የመጀመሪያ ጥያቄ እስላማዊ ተቋማቶች መጠናከር ለሙስሊሙ ህብረተሰብ ሚኖራቸው ሚና በርሶ ይታስ እንግዲህ ሙስሊሙ ማህበረሰብ በኢትዮጵያችን ደረጃ ያለው ቁጥር ላይ ከፍተኛነት ላይ እንስማማለን ነገር ግን ይሄ ከፍተኛ ቁጥር ሚና የሚኖረው በቁጥራችን ልክ የሚመጣጠን ሆኖ ተቋማት ሲኖሩ በነዛ ተቋማት ላይ ሰዎችን ማፍራት ስንችል የበለጸገ ማህበረሰብ ሲኖረን እንደ ሀገር በሀገር ግንባታ ላይ ኢኮኖሚያዊ ማህበራዊ ፖለቲካዊ ሃይማኖታዊ ተሳትፏችን በጎላው መጠን የቁጥራችን ቫልዩ በዛ ላይ ተመሰረተ ነው ያስባሉና ለዚህ ደግሞ ተቋማት ነው እንግዲህ ትውልድን ወይንም ደግሞ ሰዎች ለከመስራት ሰውን ከመመረት አንጻር የተቋማት ሚና እንዲሁም ደግሞ ማንኛውም ሃይማኖታዊም ይሁን ሌላኛውም ሌላ ማንኛውም አይነት ምን ነው እንቅስቃሴ ተቋማዊ በሆነ መጠንና ቅርጽ ባለው ሁኔታ በተሰራ ቁጥር ውጤታማነቱና ቀጣይነቱ ከፍተኛ ስለሚሆን እንግዲህ ይሄንን ተቋም ከዚህ ቀደም ከ20 አመት በፊት የታሰበን ተቋም በተለያየ መንገድ እንግዲህ ተቋረጠበት መንገድ በብዙ መንኩ ተገልጿልና ያንሳል ደግሞ ዛሬ ለማስቀጠልና ያ ተቋም ኦን እንዲሆን እንግዲህ ተጋብዘን እዚህ ፕሮግራም ላይ ደግሞ አፋር ክልል ላይ ተገኝተናልና ተቋሙ ግዙፍነቱ በተቋሙ ላይ የሚታሰበው ያበረክታል ተብሎ የሚታየው ደግሞ የሚኖረው ሚና እንደ አፋር ክልል ሳይሆን እንደ ኢትዮጵያ ትልቅ ከመሆኑ አንፃር ተቋም ለአንድ ማህበረሰብ ወሳኝ ነው ይሄ ተቋም ወደ ውጤቱ ደግሞ ተጠናቆ ወደ ስራ ከመግባት በተጨማሪ መሰል ተቋማት እንዲበረከቱ ስራ መስራት እንደሚኖር ብን ነው ለኔ የሚሰማኝ መልካም እንግዲህ ይሄ ያፋር ክልል ግንባታው እንደገና የተጀመረው ተቋም ባለፉት 24 አመታት ግንባታው መቋረጡ ይታወሳል ምናልባትም እንግዲህ ሙስሊሙ ማህበረሰብ ጠንካራ ተቋም ማለት መሪ ቢኖረው ላይክ እንደ መጅሊስ አይነት መጅሊሱ የተስተካከለ ቢሆን ኖሮ ይሄ ተቋም አይቋረጥም ነበርና ህዝበ ሙስሊሙ መጅሊስን ከመስተካከል መሪ ከመፍጠር አንፃር ምን ይጠበቅበታል ብለ ያስባሉ በእውነቱ ልክ ነው መሪ ያስፈልጋል ይሄም ተቋም የታነጸው መሪ ስለነበር ነው ሱልጣን አሊ ሚራ የለውጥ ወይ ደግሞ የነጻነት ታጋይ ነበሩ ዓሊም ነበሩ ዑለማዎችንም ይወዱ አገረንም የሚጠብቁና ዲንንም ጠባቂ አርበኛ ስለነበሩ ነው ይሄንን ወጥነ ደግሞ ያነጹትን ፕሮግራም ወደ መሬት ያወረዱት መሪዎች ይኖራሉ እነዛ መሪዎች ግን ፊልፊታቸው የሚጋፈጣቸው ታግዳሮት ወይ ደግሞ ቻሌንጅ በጣም ከፍተኛ ስለሆነ መሪዎቻችን እንግዲህ ይሄንን ችግር ወይ ደግሞ ይሄንን ተግዳሮት መጋፈጥ በዚያ መጋፈጥ ሂደት ውስጥ ደግሞ ለክ እንደዚሁ ህዝበ ሙስሊሙ ከጎናቸው መቆም አሁን እንዳነሳው እንግዲህ ይሄ ሙስሊሙ ተቋም መጅሊስ በፌደራል ደረጃ ያለውም በክልል ደረጃ ያሉት ተቋማት መጠንከራቸውና ህዝባቸውን ከጎናቸው ማሰለፋቸው ምን ያህል እንደሚያስፈልጋቸውና ጉልበት እንደሚሆን እንግዲህ ይሄን ፕሮግራም ይሄን ፕሮጀክት መጨናገፉን አየን እንጂ ከዚህ ውጪ ደግሞ ብዙ የተቋረጡ ወይ ደግሞ ገና ከመሰረታቸው የተጨናገፉ ብዙ ፕሮጀክቶች ይኖራሉ። ስለዚህ ሙስሊሙ ህብረተሰብ ይሄንን ራሱ ማወቁ ውስጡ ላይ ቁጭት ተፈጥሮበት ውስጡ ላይ ወኔ ጭሮበት የበለጠ አንድነቱ እንዲያጠናክርና እጅ ለእጅ በመያያዝ ያሰባቸውን ፕሮግራም እንግዲህ እንደ ማህበረሰብ እንደ ሀገራችን ኢትዮጵያ የሚፈልገውን ነገር እንድናገኝ ተቋም መስርተን በተቋሞቻችን ውስጥ እጅ ለእጅ ተያይዘን ራሳችን ውጤታማና አምራች የማህበረሰብ ክፍል መሆን አለብን በቁጥራችን መጠን ግን በአሁን ሰዓት ያለው ተጨባጭ ሸክምነን በቁጥራችን መጠን ተሳትፎ የለንም ያን ተሳትፎ እንዲኖረን የሚፈልጉ አካላቶች ደግሞ የሚለፉ አካላቶች ደግሞ ወንድሞች አባቶች አሉ የነሱ ልፋት ግን በተለያየ መንገድ ይደናቀፋል ያ እንዳይደናቀፍ እንግዲህ እኛ አንድነታችንን አጠናክረን እንደ ህዝብ ምን ወከልበትን ተቋም እንደዚህ የበለጠ ጉልበት ሰጥተውና አጠንክረነው እንግዲህ ህጋዊ ስርዓትን ተጠብቆ እንዲሄድ ለማድረግና የተሻሉ ደሞ ጠንካራ መሪዎች እንዲፈጠሩም ደሞ ለመሪዎቻችንም አክብሮትም እየሰጠን ሐቂቃ እንደ ሙስሊም ኢትዮጵያ ውስጥ
እንደ ኢትዮጵያዊነትም እንደ ሙስሊምነትም ማቀርማ አበርከት ያለብን ነገር ነው መስራት ያለብን ነገር እንድንሰራ ተቋማችን ማጠናከር የግድ ነው ብያምናለሁ። ክብራትና ክብራን ተመልካቾቻችን እንግዲህ የምንገኘው ሰመራ ከተማ ዲሆቴል ነው። ይህንን ፕሮግራም ወደና ተነራር እንድናደርስም ዲሆቴል ፍቃድ ስለሰጠን እጅግ ከልብ እናመሰግናለን ማለት ነው። ሰመራ ከተማ ስትዘልቁ እንግዲህ ምርጫችሁ ዲሆቴል እንደሆነ እንግዲህ ግብዣችን ነው ማለት ነው። አሁንም አብራችሁን እንድትቆዩ ጋብዣችኋለሁ። የኢትዮጵያ እስልምና ጉዳዮች መጅሊስን በተመለከተ በተለይም አሁን ላይ ያለው መፈረካከስ እንዲሁም የሱም አለመጠንከር ነውና እንደዚህ ተቋማቶችን በየጊዜው በማናልብኝነት በመንግስት ትዕዛዝ እንዲቆሙ የሚያረጋቸው የኢትዮጵያ እስልምና ጉዳዮችን በተመለከተ መጅሊስን በተመለከተ ምን ሐሳብ አለ? የኢትዮጵያ መጅሊስ ጉዳይ መጀመሪያ ደረጃ ሹፌር እንደሌለው መኪና በለው የኢትዮጵያ ሙስሊም ማህበረሰብና የመጅሊስ ጉዳይ ሹፌር እንደሌለው መኪና ወይም ደግሞ መንገድ እንደሌለው መንገደኛ ብለው ሁላ የሚገልጹ አይመስለኝም። ምክንያቱም አንድ ሰው አንድ መኪና ሹፌር ከሌለው ምን እንደሚሆን ይታወቃል። የኢትዮጵያ ሙስሊም ማህበረሰብም አንድ የሚያረገን ለአንድ የሆነ አላማ ለአንድ የሆነ ሙስሊም ሚሰራ አባት እስከሌለው ድረስ ሚነሱ ጥያቄዎች እስካልተመለሱ ድረስ ያው መንገድ እንደሌለው መንገደኛ ነን ማለት ነው። ስለዚህ የመጅሊሱ ጉዳይ በዚህ ቢታይና የመጅሊሱን ጉዳይ ሁሉም ማህበረሰብ ተነስተ ሆ ብሎ የመጅሊሱን ጉዳይ እንዲፈጸም ማስደረግ እናም ደግሞ የመጅሊሱ ጉዳይ እንዲፈጸም ከማስደረግም አልፎ ለማድረግ ቆርጠኛ ሆኖ መነሳት አለበት ማለት ነው። እንደነገርኩ ያስፈልገናል መሪ አባት ያስፈልገናል አንድ የሚያረጋን ማለት ነው። የሙስሊሙን መብት የሙስሊሙን ጥያቄ ሊመልስ የሚችል ተቋም ሊኖረን ይገባል ይያምናለሁ ማለት ነው። መልካም እንግዲህ ተቋም ከመገንባት በተለይ መጅሊስን ከማስተካከል አንጻር ከህዝብ ሙስሊሙ እንዲሁም ከወጣቶች ምን ይተበቃል ብለ ታስባለህ? ሁሉም ዘርፍ አለው ወጣቱም ያስፈልግበት አዋቂውም ያስፈልግበት ሁሉም የሚያስፈልግበት ዘርፍ አለው። ከወጣቱ መከፋፈል ሳይሆን ከሙስሊሙ ማህበረሰብ የሚከፋፈልበት አላማ ሊኖር አይገባም። አንድ አላማ ነው አላማችን እስላም ነው። ሁሉም ማህበረሰብ ደግሞ እስላምን ብሎ የራሱ የሆነ መብት ባይተዋር በራሱ ሀገር ባይተዋር ከመሆን ሁለተኛ ዜጋ መሆን ሁለተኛ ዜጋ ናችሁ ተብለን ራሳችን ላይ ልንመሰክር አይገባም። የኛ መከፋፈል ደግሞ ይሄ ነገር እንዳይቋቋም ይሄ መጅሊስ እንዳይቋቋም ራሱ አንድ ተጽዕኖ ይፈጥራል። ስለዚህ መጀመሪያ አንድነት ነው የሚያስፈልገው ማለት ነው። የሁሉም የኢትዮጵያ ሙስሊም ማህበረሰብ አንድነት በጣም አስፈላጊ ነው። ከሁሉም በላይ ወጣቱም ሆነ ምሁራኑም ሆነ ኡስታዞቹም ሆነ ሁሉም ከፊት የሚመሩን አሚሮቻችን አንድ ሆነው የሙስሊሙን ጉዳይ በአንድነት ለመፍታት ሲነሱ ነው ከኛ የሚጠበቅብን ሁሉም በዘርፉ የሚጠበቅበትን ሲያደርግ ነው የመጅሊሱ ተቋሙ ሊቋቋም የሚችለው ራሱ ማለት ነው። አሁን መሰረቱን አጥቶ ያለው የኢትዮጵያ ድፍን ጉዳይ ነውና ምን ማድረግ አለብን ስለሚለው ተደጋጋሚ መሽራና ተደጋጋሚ ምክክር እየተደረገ ነው ያለው ከመመለከታቸው አካሮተችም ጋር የመገናኛ ስራ እየተሰራ ነው ያለውና ኢንሻአላህ አንድ ቀን የሚስተካከልበት ቀን ይመጣል የሚል ሙሉ ተስፋ አለን። ካልተስተካከለ ግን ይሄው ለማናችን ይቀጥላል ይሄው አንገት መድፋታችን ይቀጥላል እንደዚሁ ፕሮጀክቶቻችን ተጀምሮ መቋረጣቸው ይቀጥላል። በቀጥታም ይሁን በተዘዋዋሪ ጉዳይ አስፈጻሚዎቹ እኛው ስለምንሆን ማለት ነው የህዝብ ሙስሊሙን ጉዳይ አስፈጻሚዎች መሆን ይተበቅብናል። የሌላና አካል ጉዳይ አስፈጻሚዎች መሆን አይደለም ይተበቅብን። ህዝብ ሙስሊማችን ህዝባችን ያስተባበር ነው እንደሆነ ለዓላማው የሚሰዋ የሆነ ህዝብ አለ። ለዓላማው ለዲኑ ሲል መስዋዕት ሆናለሁ የሚል ወኔ ያለው ህዝብ ነው ያለን አሳይቶናል። ማንነቱን ከየምንም ጊዜ በላይ ደግሞ አሳይቶናል። በድምጻችን ይስማ አሳይቶናል። በህዝብ ሙስሊሙን ቅስቀሳ እሱ በከፈተው በር ነው ኢትዮጵያን መታደግ የተቻለው። በድምጻችን ይስማ እንቅስቀሳ ነው ኢትዮጵያን መታደግ የቻለው። ማንንም ያልደፈረው ቦታ
የደፈረ ጀግና ህዝብ ነው ያለን ህዝብ ሙስሊም በተመሳሳይ ሞጣ ላይ የተከሰተው ነገር በቁጭት ተነስቶ ከጥፋቱ ስንት እጥፍ መስራት እንደተቻለ ታይቷል ስለዚህ ወኔ ያለው አላማ ያለው ህዝብ ነው ያለን እንጂ አላማ ቢስ ህዝብ አይደለም ያለ እንደሚባለው አላማ ቢስ ህዝብ አይደለም ያለ ምናልባችም አላማ ቢሶቹ የሆነው እኛ አመራር ላይ ያለነው ሰዎች አላማ ቢስ ሆነን እንደሆነ ራሳችንን መገምገም ወደ ራሳችን መመለስ ያስፈልጋል ለተቀመጥንለት አላማ ማገልገል አልቻልንም ሊሆን ይችላል ህዝባችንን ወክለን ለህዝባችን እንሰራለን ብለን ቁጭ ብለን ነበር ምናልባት ህዝባችን የሚፈልገው ዲናችን የሚፈልገው ነገር መስራት አቅቶን ስሜታችንና የላከን አካል የሚፈልገው ነገር ማስፈጸም ላይ ተጠምደን ሊሆን ይችላል እንደኛ ነገር ግን ህዝባችን አላማ ቢስ ነው ብሎ መፈረጁ ትንሽ በታሪክ ያስወቅሳልና አላማ ያለውን ህዝብ አላማውን አዘረጋጋትና ሲስተም መዘርጋት መስመር መዘርጋት ስትራክቸሮችን እየዘረጉ በዚህ እንሂድ እንደሆነ ያዋጣናል የሚል ምክክር መድረኮችን መዘርጋት መደማመጥና ምን ትፈልጋላችሁ ምን ጎደላችሁ ምን ትረዱናላችሁ ምን እንስራላችሁ ወደሚለው ሲስተም ውስጥ ገብተን ህዝባችንን አስተባብረን ለሀገራችን ከፍታ የሀገራችንን ብልጽግና ለማረጋጋት የእስላምን ከፍታ ለማረጋጋት የሙስሊሞችን ከፍታ ለማረጋጋት መስራት ነው እንጂ የሚጠበቅብን እቺን ወርቃማ ታሪካዊ እድል እጃችን ላይ ገብታ ስትበቃ ያሸዋን ያህል የጠጠርን ያህል ያላየናት እንደሆነ ነገ ላይ እንወቀስበታለን ታሪክም ይወቀሰናል ኢሊናም ይወቀሰናል አላህ Subhanahu Wa Ta'ala ደግሞ ማንንም አይመርም ይጠይቀናል ተናንተና እስላም ላይ ሲጫወቱ እስላም ላይ ሲያላግጡ እስላምን ሲያስመቱ በቀንታም ይሁን በተዛዋሪ እስላም ላይ ሲራ ሲያሰሩ የነበሩ ሰዎችን እንደተበቀላቸው ሁሉ እኛንም ይበቀለናል انه على كل شيء قدير ነው ከሱ ስርዓትና ከሱ እንትን ውጭ መሆን የሚችል ማንም ስለሌለ ሙራቂብ እንዳለብን ተከታታይ እንዳለብን ለራሳችን ነግረን ስናበቃ አኺራው እንዳለ ይሆንና ቢያንስ ዱንያ ላይ ታሪክ እንዳይወቅሰን በእኛ ዘመን ምን ሰራን እሚል ጥያቄ ውስጥችን ላይ ሁሌ ሊያቃጨለግብን ይገባል መጅሊስ ለውጥ ያሰራር ለውጥ የመጅሊስ ከላይ እስከ ታች ያለው የመጅሊስ ያሰራር ለውጥ የመጣ እንደሆነ ለህዝባችን በጣም ብዙ ነገር ምን ሰራቸው ነገሮች ከፊት ይታዩና ነገር ግን እንዳንሰራ ያዙን ሉጋሞች አሉና ያንን ሉጋም በመልኩ እንደምናስለቅቀው አብሮ መምከር አብሮ መሽራ ማድረግ ያስፈልጋል እያደረግን ነው ያለነው ኢንሻአላህ አንድ ቀን ይስተካከላል ማለት ተስፋለ መልካም በመጨረሻ ማለት ማስተላለፍ የሚፈልጉት ካለ መድረጋችን ተርሻ ማስተላለፍ የሚፈልገው ሃሩን ቲቪ ከልብና መሰግናለሁ የህዝበ ሙስሊሙ ጉዳይ ከድሮ እስከ ጀመሩ እንደንድሮ አሳስባችሁ በተለይ ፈርቅ አዳጆች ናችሁ ብለን ብንል እንደው ያላጋነን የሚመስለኛልና እናንተው በጀመራችሁት ቦይ ነው ተቀዶ እየተከደ ያለውና ይሄንን ወኔ የተሞላበት እልህ የተሞላበት ለፍትህ የመቆም የሚለው ስሜት የተሞላበትን ፍትሃዊ ስራችሁን ለህዝባችሁ ለዲናችሁ ስትሉ የመስራቱን ጉዳይ ቀጥሉ እኽላሱን ግን አደረላችኋለሁ ፍጹም ስራችሁ ለአላህና ለአላህ ይሁን የዛን ጊዜ አላህ ጀለ ወዓዝ ይነስራችኋል ያሳድጋችኋል ውጤቱንም በቅርብ የምታዩበት ቀን ቅርብ ይሆናል ኢንሻአላህ ሌላው ህዝበ ሙስሊሙ በየቤቱ ቁጭ ብሎ ሲያበቃ የመጅሊሳችን ጉዳይ ምን ሆነ ብሎ እርስ በርስ ተማምቶና አውሩቶ ከማለፍ የበለጠ ከኔ ምን ይጣበቃል ወደሚለው በሄድ ጥሩ ነው ቤቴ ነው እሚል ስሜት ቢሰማው ጥሩ ነው የቤተኝነት ስሜት የተሰማው እንደሆነ ለመጅሊሱ ጥራት ለመጅሊሱ ብቃት ለመጅሊሱ ስኬት የሚታገሉት ሰዎች ሁለት እና ሶስት ወይንም የሆኑ ግሩፖች ብቻ አይሆኑ እንግዲያውሳ የህዝቡ ጉዳይ ይሆናል የህዝቡ ጉዳይ በሚሆንበት ጊዜ ህዝቡ በዚህ መልኩ ቢሄድ ያዋጣናል በዚህ መልኩ ቢሄድ ለስኬት ያበቃናል እስላማችንን ከፍ ያደርጋል እንብሎ ያሰበውን ጎዳና ለማስኬድ እጅግ ቀላል ይሆናል የግል የተወሰኑ ሰዎች ከሆነ ግን ሌላው ቆሞ ተመልካች ከሆነ ከማውራት ያላለፈ የሆነ እንደሆነ የትም አንደርስም ከመተማማት አናልፍምና ምን ቸገረኝ የሚለው ከዚህ ባያልፍ የተሻለ ነው የሚሆነው طبعاً ምን ቸገረኝ አላለም ህዝብ ሙስሊሙ ነገር ግን እየተጠበቀው ያለው ነገር አለ የአሚሮቹን ትዛዝ እየተጠበቀ ነው ያለው እጅግ ስርዓት ያለው እጅግ አደብ ያለው እጅግ አላማ ያለው ለሀገር ሰላም ለሀገር ደህንነት ለሀገር አማን የሚያስብ ህዝብ ነው ያለ
ለሀገር ሰላምና አማን የሚያስቡ የክልል ተወካዮች ነን ያሉት ፌደራሉም ውስጥ ያሉት በተመሳሳይ ያ ማለት ደግሞ ሁሉም እንደዛ ይበቃና የነጣ ነው ማለት አይደለም እንደሰውን ከነና ጥፋት አይጠፋምና ለሀገር ላይ ችግር እንዳይፈጠር ውጥረት እንዳይፈጠር አርግቦ ይዞ ህዝባችን እንጂ በምን ቸገረኝ አይደለም አልፎት ያለው ግን እስከመቼ የሚለውን ጥያቄ ሁላችንም ልንጠይቅ ይገባል ሀገራችን ላይ ምንም ችግር በማጣበት መልኩ ግን የመጅሊሳችንን ችግር መፍታት ምን ይችላልባቸው መንገዶች በጣም ሰፊ ናቸው ስለዚህ ያንን አደራ ነው ምለው የመጨረሻው መልእክቴ ተበስተፊታችን የመጣለው ሀገራዊ ስድስተኛው ሀገር አቀፍ ምርጫ ላይ እኛ ሙስሊሞች ጉዳያችን ነው ይመለከተናል እሚል ስሜት ሊኖረን ይገባል እኔ የመረጥኩት አካል ነው እኔ ሊያስተዳድረኝ የሚገባ አንተ የመረጥኩ ባንተ ምርጫ ነው መስተዳደር የለብኝ አንተ ምርጫ ሌላ ነው እኔ ምርጫ ሌላ ነው ምርጫችን አንድ ሊሆን ይችላል ሌላ አይችልም ስለዚህ በነቂስ ወጥቶ ሲያበቃ ህዝብ ሙስሊሙ ይመለከተኛል በሚል ስሜት ጅግ በጣም ሰላማዊ ጅግ በጣም ፈትሃዊ ጅግ በጣም ዲሞክራሲያዊ የሆነ ምርጫ እንዲካሄድ የሁላችንን ማሻራ የማሳረፉን ጉዳይ አደረራ ነው ምንለው የሃይማኖት አባቶች እንደ ሃይማኖት አባቶች ሌላው ሙስሊም ማህበረሰብ ደግሞ እንደ ሙስሊም ማህበረሰብ በእያለበት ፈትሃዊና ዲሞክራሲያዊ የሰላማዊ ምርጫ እንዲካሄድ ሁላችንም እንመነችለው ይላል ጥረት እናድርግ ነው ምንለው ሀገራችንን ሰላም አማን አላህ ያድርግልን ክብራትና ክብራን ተመልካቾቻችን እንግዲህ እስካሁን ቆይታ ያደረግነው በሰመራ ከተማ ተገኝተን ነው በሰመራ ከተማ ዲኒ ሆቴል ተገኝተን የኢትዮጵያ እስልምና ጉዳዮች የሚገኝበትን ወቅታዊ ሁኔታ በተመለከተ እንግዲህ ከእንግዶች ጋር ቆይታ አድርገናል ማለት ነው የአፋር ክልል እስልምና ጉዳዮች ምክትል ፕሬዚዳንት ከሆኑት ሼህ መሐመድ ደረሳ ጋር ቆይታ አድርገናል ከሳቸው በተጨማሪም ከሌሎች እንግዶች ጋርም የተለያዩ ሐሳቦችን ተወያይተናል ማለት ነው እንደተከታተላችሁት በሐሳቡ እንግዲህ ቁም ነገር እንደያዛችሁና ተቋማችሁን ለማስተካከልም ግንዛቤ እንደወሰዳችሁበት ተስፋ እናደርጋለን ስለተከታተላችሁን ፕሮግራማችንን ስለተከታተላችሁን እጅግ ከልብ እናመሰግናለን በመላው ዓለም ሆናችሁ ሃሮን ሚዲያን የምትከታተሉ ቤተሰቦቻችን እኛም እንግዲህ ሙስሊሙን ኡማ የሚጠቅሙ ፕሮግራሞችን ከዚህ በኋላም እያዘጋጀን ወደናንተ እናቀርብ ይሆናል ማለት ነው የዛሬውን ፕሮግራም አዘጋጅቼ ያቀረብኩላችሁ ከማልኖር የነበርኩኝ ከሰመራ እንግዲህ ዲኒ ሆቴል በመሆን ማለት ነው ዲኒ ሆቴል ይሄንን ቀረጻ እንድናደርግ ስለፈቀደልን እጅግ በጣም እናመሰግናለን በእናንተ በሃሮን ሚዲያ ቤተሰቦች ስም ማለት ነው አብራችሁን ስለነበራችሁ በድጋሚ እጅግ ከልብ አመሰግናለሁ